زاري فيس لما تبالو لج نقري هالنبر مسكينوان دقامي كاباتي قرأيوهات لازي قدية تنش كيزيستي ناقا سرالي كزابوالي سون قدية زوالو ناقا ملتا درقنو أسفلاقي سرانو كان زابو لازي أسفلاقي سرانو آي درقتنو إيهي ليلة سرانو كتنش كانات بوالا بات أنتلك جارت هالة الزالة مقبات مارقا قيش أغنزا مكفل هالبي جيني هي غنزب لسوبك يادلم أشيج أرطا وستبات قباس آي يا مالت الزود الرجالين هنا لما مالت للقلتوا بيشا من تعف بمشت بيشا راسات جنو مادان انجلم سووش بيك أنو يترابونو بكربو كفتن يا رهابي نوري أهونم جمرو عالكو لكو راش دابو سيلو ساو ساون يرقت أني ألو يترقت وساوش جراش كاردم مكابل الچالوم لمن هالجزي رهابون اندمي چلو تالوك يهونا من قد أغني ألو عليك عزيز من مادرك تشلال لمولو كاتمو مكماغنية تاتشل مادل ماسفافات هالب بنيفنان سووشن اندرده هي سرابوتا متلق ألبت لزانو زاج راتاوست مكبات هالب آتو عزيز باك إغنزب اللي نميال كنو انديت لتادرقنو باك إغنزب لماغنية كومار قبال آتو عزيز من اينت كومار عند هلو مسي ألبت كومار كوي كمانگار نمتكو عمرو كا آدم غار كانان كام بوالا سنديل انتا يكهنو انكوان دسالو اندمي اما سكنانو جنونا تولما ناقر قرمونيال انديت نهيه اللي تفترو آدم انيقار كمتارا جيم قزي غنوال لزانو عدار دي زيناو چين كسام مايكو ايو ستالف بالاس كومو نرو چراشات متعام نبار مامتا قا يمتاو نبار كانان عند كانت يمفلقو نقر هل دسي لنيا لادم نقرنينا مادرك كشالكو بتعام بدستا درقوالو يا قوتين فرس كانت مقزات فلقالو آدم فرس وينينو لما أنم مالسط كان أنا باك بتعامي من فلقاو نقرن يما يهون نقرن آدم يهن نانيا درقال بلا بچر راشا تاسم ايهنن وسادو كفرسو هاقا بلاينو كفرلك درقمو كذيبا لاي مكفل چلالو قنباك كفرسو نستين كانان بغنزب فرسو لتغزانيا چلا كانان غنزبو بطان بزونو እንደዚህ አይነት ሶስ ፈረሶች መግዛት ይችላል ለምንድን ነው እነን ፈረስ የፈለከው ንፋስ ላንተ ምንም ትርጉም የሌለው ፈረስ ነው ግን እኔ በጣም እፈልጋለሁ ያጎቴ ፈረስ ነው ፈረሱን ካንተ መውሰድ አለብኝ ካናን አንተ ዛሬ እኔ የምፈልገውን አድርግልኝ ከዛ ቃል ገባላለሁ የምትፈልገውን ነገር በተራ ያደርግልሃለሁ يفلكوتم بمولونو يفلكم من مالك كراكر تاكوتو ሁላችሁንም እየለመንኳችሁ ነው አይናፋረሩብ ጨረቃ አንዴ በጀግኖች ህዝቦችሽ ፊት ፈገግበይ ምንድነው ይሄ ስቃይ ንዴት ለምንድነው ወይስ ላንቺ መንገብሮ ዳማችን በቀ አይደለም በጣም ጥሩ በደንብ ሸምድደሃል ወንድም ያዚዝ ላመሰግን ፈልጋለሁ ايفنان ياش تنكش نغرال اندي
አይ ደህና ነኝ እንዲው ሐሳብ ሌላ ቦታ ሄዱ ውሸት መወሸታችሁበት መናገር ከፈለክሽ ነው ያዳምጥሻለሁ ለምን እንደሆነ ታውቂያለሽ በልጅነቴ እንደ ልጅ ሆኛ ላውቅ አሁን ሳስበው እናትና አባት ከሌለሽ በጭራሽ ልጅ መሆን አይገባሽ በርግጥ አውቃለሁ አንዳንድ አባቶች አሉ ልክ እንደ ተራራ ከልጆቻቸው ጀርባ ይቆማሉ አባቴ ሹሃማ መንገድ ነበር ከምታስቢው በላይ በጣም ያመናጭቀኝ ነበር እንዴት ነው አባት ልጁን እንደቃውጥቶ የሚሸጠው አባቴ እንደዛ አድርጓል ግን እኔ ለሱ አልተሸነፍኩም ከዛ ከተሸጥኩበት ቦታ ጠፋው ግን ደግሞ መልሶ ከአቶ አዚዝ ቤት አገኘኝ ዲሩ በተጎዳች ልጅ ለአባቷ ማስረከብም ትልቅ ክፋት ያ ክፉ አባቴ ያሰቃየኝ ነበር ዲሩባ ምን ያህል ጊዜ ግሬን እንደገረፈኝ አላስታውስም ሁሉም ሰው የኔ እንደዛ መሆን ጨንቆት አባቴ ግን ምንም አልመሰለውም ነበር እያመመኝ በግሬ መርገጥ እንኳን አልቻልኩም አሁን አባቴ አንዲት ሕፃን ልጅ አግኝቶ ካለቃ ጋሊፔ መስሪያ ቦታ ወሰዳት ያችን ልጅ ሳያት የኔ ልጅነት ትዝ አለኝ አሁን በጣም የሚያስጠላ ስሜት እየተሰማኝ ነው የልጅቷ ዕጣ ፈንታ እንደኔ ቢሆንስ መልካም ትምህርት አዚዝ አንዴ አብረኝና አይታየም አሁን አልችልም አንዴ አብረኝና የሆነ ነገር ይዤ ልመጥቻለሁ አዚዝ ዝም ብለና ና ዝም ብለ ና ቶሎ ብለ አንዴ ና ና ና ኤፍናን ኤፍናን ንፋስ አዎ ንፋስ ነው አዎ የት አገኘኸው ሩዝ ጋር አለቃው ጋር ተመልሷል አንተ ጋር ተመልሷል አዚዝ አደም ከናን በጭራሽ አይሸጠው እሱን እዚህ ውስጥ አታስገባ ንፋስን ምን ያህል እንደምትወደው በደንብ አውቃለሁ ከናን እንዲወስደው መፍቀድ አላስቻለኝም እንደ ሰርግ ስጦታ ተቀበለኝ እንዲህ አይነት ስጦታ መቀበል አልችልም አዚዝ ይህንን ነገር የወንድማማችነታችንን ምሳሌ አድርገ ያዘው እባክ እኔ አምናሃለሁ አደም ድርሻውን ወደ አንተ አስተላልፈዋለሁ ገቡ ጊዜ አለ አባዬ ለአንተ የሚሆን ዜና አለኝ ከትንሽ ሰዓት በፊት ከአዚዝ ጋር ነበርኩ ከትንሽ ጊዜ በፊት የሚፈልገውና የሚወደው መልሼ የሰጠሁት ንፋስን ከከናነው ስጄ ለአዚዝ በስጦታ መልክ ሰጠሁት ጥሩ አድርገሃል ጀግናና ምነው አዚዝም ባየው በጣም ስሜታዊ ከመሆኑ የተነሳ ሁሉንም ድርሻ ሰጠሃለሁ አለኝ በትንሽ ቀናት ውስጥ ያጎቴ ሥራ ውስጥ አለቃ ሆነ ትገባለህ በጣም ኃያልና ጎበዝ ከመሆኑ የተነሳ ማንም ሳይቀር ሄር ራሱ ላንተ ይንበረከካል በጣም አደገኛ ቁማር ነው የተጫወትከው ተጠንቀቅ ልጄ ይህንን ማድረግ ባትችልና ፒየር በእኛ ላይ እንዲናደድ ካደረግ ነገሩን መመለስ አይቻልም እኔ ፒየርን አልፈራውም መፍራት አለብህ ከቱርኮቹ ጋር ስለተባበረችና እሱን ስለከዳችሁ ብቻ ሚስቱን የሰቀላትን ሰውዬ ነው እንድትፈራው እየነገርኩ ያለሁት የአብራኩ ክፋይ የሆነውን የልጁን እናት የሰቀለ ጨካኝ ሰው ነው በጭራሽ እኛን አይመረንም
يرينا بزي ساعات قلبتو غا مون على نبربش مني زي قر كلام قال من تادرك يالي كزي بلا مورد بقرش عليك بوردت منور الفلك ابهكنا لك اما بيت ادرك كزي بوالا ندنسو مون فلكالو ጓደኞች አይደለን ሌላው ቢቀር ማውራት እንኳን አንችልም እንዴ ጓደኛ ማቾች አይደለን ለምን ምክንያቱም እኔም በርሃብ ከተመቱ ቱርካውያን መሃል ነኝ አቶ አዚዝ ባይኖር ኖሮ እኔም የምግብ ካርድ ሰልፍ ላይ ነበርኩ ከዚህ በኋላ ጓደኛ ማቾች ሆነ አንችልም ለማንኛውም ደና ለሞሰድም ቢሆን ያ የኔ ውሳኔ ነው እኔም እቤት አንካራ መልስ መጥቶልናል መልሳቸው ምንድነው የምግብ ርዳታውን ለመስጠት ተስማምቷል እኛ እንደምንፈልገው ነው የሚያርጉት ነገ እኩል ለሊት ላይ የለሊት ጥበቃዎች ይቀያይራሉ 15 ደቂቃ ይኖራናል ያኔ መሳራዩን ሰጣቸዋለን ንቀው እንቀበላለን ነገ እኩል ለሊት አልተሰማኝም ነገ እኩል ለሊት ምንድነው የሚፈጠረው እንችላለን እንችላለን መቻል አለብን በጣም ጥሩ በደንብ የማምናችሁ ሰዎች አስፈልጉኛል ይሄን ጉዳይ ለኔ ተው እኔ ጨርሰዋለሁ አዚዝ እርግጠኛ ነህ ማንንም ሰው እዚህ ውስጥ መግባት አይፈልግም ከተያዘን ይሰቅሉናል ይሄ ገመድ እንደመስቀል አይደለም ፔር ሁሉንም ሰው ነው የሚሰቅለው ከተማ መሃል ላይ ነው በገመድ የሚያንጠለጥለን አንድ ቀዳለኝ እኛ ድንበር ላይ መሳሪያዎችን ስናስረክብ ፔር እሱ ደግሞ በተራው መሳራው ሌላ ቦታ ይፈልጋል እንዴት ነው የሚሆነው ከሰራ ቦታ የወሰርሽውን ገንዘብ ባያምጪው እ በጣም ጥሩ ነው ለኔ ምንም አትሰጠኝም በዚህ ድምሽ ገንዘብ ወስደሽ ምን ልታደርጊው ነው እ? ይሄው ዳቦ ሰጣውሽ እና ደግሞ ማደራም አለሽ እንዴው ምን እና መስግኝኝ ቤት ባላስገባሽ ኖሮ ውጪ እንደውሻ ብርድ ያንዘፈዝፍሽ ነበር እጂ እሺ ያቺ ኤፍናን ከዚህ በኋላ ከተጠጋችሽ ስለምንም ነገር እንዳታወሪያት የምልሽ ገባሽ እንደሱ አይነት ልጅስ ባይወለድ ሰራይን ማበላሸት ትፈልጋለች ስሚ እንዳትሸውድሽ እሺ ለፖሊሶች ነው የምሰጥሽ አይ ኦ አምላኪ አውድ ማጎቲ ታውላ ወራት ምን ዲው ጠርታኝ ነው አረ እና አንቺ ምን አልሻት ምንም አልፈልግም እዚ ተመችቶኛል አልኳት ጎበዝ ልጅ ጎበዝ ልጅ ቢያንስ አንቺ ትንሽ ብለነሽ እስኪ ንገርኝ ዳቦ በቃሽ በሂጂ እናተኝ ረፍት አድርጊ ነገም ስራሽን ስሪ አለበለዚያ ያለቃ ጋሌፕ ያባርርሻል ለምንድን ነው የምታለቅሽው ዘንበይ ያልኩሽ ነው ቴና ፈቀጭ ኦ ጀመረሽ ይውልሽ ስሚኝ ኤፍናን ብዙ አመት ማየን እናቴን ፈልጋታለሁ ያለች ስታለቅስ ሰማኖሬ ነበር ይሄው ደሞ አንቺ ነዝናዛ መጣሽብኝ ዘላለም አይፈታኝም ማለት ነው በያሁን አፈሽን ዝጊ ለክሶሽን መስማት አልፈልግም ምን ማድረግ ይችላልው ዝም ብለሽ ታለቅሻለሽ እንግዲህ ሞተን መመለስ አንችልም
سو عندك تكبر ابو هلا مملش يلو يموت موت انا باي مالك اساقو مين ناتني بسرعه رفت ادرغي كذا نغ سراشن تسريالش على بلزي من ما يكفلوشم يسمعش انه انت لج طوات تنستش ود سراش جي ያሰብሽነው? አይ ምንም ያሰብኩ አይደለም እንዲው ለውጡን ያያዩት ነበር ሰው ሁሉ የት ሄዶ ነው ሁሉም ተኝተዋል እርቦሃል ምግብ እንድሰራልት ፈልጋለሁ አይ አልበላም ግን ለውዝ መብላት ፈልጋለሁ ለኔ የሚሆን አለ አይደል አው አለ በደም ባለ ሲሞቅ አፈላልሃለሁ እጅሽ ምን ሆነሽ ነው አይ ምንም አይደለም ለውዙን ስፈለፍል ነው እንዲሆንኩት እስቲ እጅሽን አምጪ ጧት ይሻለኛል ምንም አልሆንም እሺ ምንጣፉን መሸመን እችላለሁ የሚያሳስበኝ መስልሻ እፍናን አቤት አቶ አዚዝ የምትፈልገው ነገር አይ ምንም አልፈልግም ዝም ብለሽ ተቀመጪ አንድ ነገር ልንገርሽ ምናልባት የሆነ ቀን የሆነ ነገር ቆይ የሰይጣን ጆሮ ይደፈን ምን አይነት ንግግር ነው የምትናገረው ለምንድን ነው እንደሱ የምትለው ምንም ነገር ተፈጥሮ አይደለም እንዴው አስቤው ነው ህይወት እንዲናት የሚሆን አይታወቅም የሆነ ቦታ ሄጄ ልመለስም ላልመለስም እችላለሁ የትም ብትሄድ እኔ ማብሬ ሄዳለሁ የት ነው የምትሄደው ብዬ እንኳን አልጠይቅም አውቃለሁ እኔ የሆነ ነገር በሆን እንኳን ቀጣይ ህይወትሽ ለኔ ስትይ ደስተኛ ሆነሽ ኑሪ እሺ ቃል ግቢልኝ አዚዝ እንዴት ነው እንደዛ ብዬ ቃል ምገባው አልችልም ቃል ከገባው ቃሌን መጠበቅ አለብኝ የሰይጣን ጆሮ ይደፈንና አንተ የሆነ ነገር ብትሆን እኔ ምስቅልቅል ይወጣል በእንባ ብቻ ልቤ ይፈርሳል ለምንድን ነው እንዲህ አይነት ንግግር የምትናገረው ዛሬ ስለሆነ አስፈላጊ ስራ ስታወራ ነበር አለቃ አዚዝ ምን እየተፈጠረ ነው? አረ ለውዙ ተቃጠለ። አዚዝ ቦሬ ዘኝ ይሄንን ረሳሁት እኮ። ችግር የለውም ይፍናን። ለምን እንደማፈቅርሽ ታውቂያለሽ? አቶ አዚዝ ፍቅር ነው ያልከው? አሁን ራሱ ንጹህ ልብ ስላለሽ ብቻ ፊትሽ በሚገርም ደስታ ቀላ ምንም ውሸት አታውቂም ስለዚህ ሳይሽ ብቻ የምጎዳሽ ነው የሚመስለኝ እንዳንቺ በህይወቴ እጅግ በጣም የታመነልኝ ሰው የለም ያንን ባመጣው ጥሩ ነው።